ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሀበይቢ አልሐምዱሊላህ፣ እኔ ሰላም ነኝ። እንግዲህ ዛሬ በአዲስ ነገር ተመልሻለሁ ማለት ነው። እሱም ደግሞ አዲስ ሽፎኖች አምጥቻለሁኝ። ያመጣሁት አልቋል። አዲስ ሽፎኖች አምጥቻለሁ ማለት ነው። እነዚህን ሽፎኖች የማሳያችሁ ይሆናል ማለት ነው። እነዚህን ያመጣሁት አሁን እዚህ ላይ ቅጥል እንዳይኖርበት ብላችሁኛል ያዘዛችሁ ልጆች። ያው እዚህ ላይ ቅጥል የሌለው አምጥቻለሁ ማለት ነው። በቅጥሉ አይሆን ላላችሁኝ በቅጥሉ አላመጣሁም። ቅጥሉንም የወደዳችሁት ሰዎች አላችሁ፣ በነገራችን ላይ በቅጥዩም የወደዳችሁት አላችሁ። እነዚህን አምጥቻለሁ ማለት ነው። እነዚህ ሽፎኖች አምጥቻለሁ። አሁን እነዚህንም ጨምሬ አምጥቻለሁ። የህፃን ልጆች እነዚህንም አምጥቻለሁ። በተለያየ ዲዛይኖች አምጥቻለሁ። የዚህን አይነት ዲዛይን የሮዛማውን በጣም ነበር የፈለጋችሁት፣ አምጥቻለሁ ማለት ነው። እነዚህንም አምጥቻለሁ። እነዚህን ማለት ነው። እነዚህ አምጥቻለሁ ማለት ነው። ፍጥን ፍጥን አታርጊው እንድናየው ብላችኋል። እሺ፣ ቀስ ብዬ አሳያችሁ ለማሳየት እየሞከርኩ ነው። ይህን ይመስላል ማለት ነው። በዚህ አይነት በዚህ አይነት ቀጫጭን አበባ ያላቸው ገበሩ በጣም ወፍራም ነው። ገበሩ ማለት ነው። የህፃን ልጆችም ደግሜ አምጥቻለሁ። በእነዚህ ቻት የነዚህ ማለት ነው። ጎማዎቹ በጣም ነው ደስ የሚለው። በነገራችን ላይ ወይ በጣም ደስ ነው የሚለው እና አምጥቻለሁ ማለት ነው ጓደኞች። እና ይሄን ይመስላል። እነዚህን አምጥቻለሁኝ። ማዘዝ ከፈለጋችሁ እዘዙኝ ማለት ነው ውዶችዬ። ለማንኛውም ይሄንን ይመስል ነበር። ይሄን ለማሳየት ነው ብቅ ያልኩት ማለት ነው። እና ይሄንን ይመስላል ሀባይቤ። ማዘዝ ከፈለጋችሁ ቁጥሬን ከዚህ በታች አስቀምጥላችኋለሁኝ።
ማዘዝ ከፈልጋችሁ እናቶች በጣም ስለወደዱት መልሼ ለማምጣት ተገድጃለሁ ማለት ነው። እና ይሄንን ይመስላል ውዶችዬ። በተረፈ በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። ሰላም ጤና ፍቅር እመኝላችኋለሁ በያላችሁበት። አላህ ይጠብቃችሁ ውዶችዬ፣ መልካም ጊዜ ይሁንላችሁ። ይሄው ነው እንግዲህ ይሄንን ላስተላልፈው ብቅ ያልኩት እና ሰላም ሁኑልኝ። ስልክ ያልመለስኩላችሁ ወይም ደግሞ ሜሴጃችሁን ያልመለስኩላችሁ በጣም ይቅርታ። ያው ቢዚ ከመሆን አንጻርና እንዲሁም ደግሞ ከኔትወርኩ አንጻር ነው። ኔትወርክ በጣም ይጨናነቃል በነገራችን ላይ፣ ለዛ ነው ማለት ነው ውዶችዬ። እና ኢንሻአላህ በተቻለኝ አቅም እመልሳለሁ። በባባዬም መታመም ትንሽ ቢዚ ሁኝ የነበረ እና በዛም ሁኔታ ነው። ከዚህ በኋላ እመልሳለሁ ኢንሻአላህ ማለት ነው ውዶች። እና መልካም ጊዜ ይሁንላችሁ። ወይ አልሐምዱሊላህ ሰላም ነኝ። እንደ አንቺ አይነት ቡፌ ዘዥልን ላላችሁኝ እህቶች ማለት ነው፣ የዚህ አይነት ቡፌ 18,000 ይላሉ አሁን ላይ ማለት ነው። የዚህ አይነት ማለት ነው የኔ አይነት ቡፌ አሁን ላይ 18,000 ብር ይላሉ። ዲዛይኑ በዙ አይነት ማለት ነው። ይሄን የኔን ቡፌ የሰራው ሰውዬ እኔ በፊት ከገዛሁት እንኳን አይደለም ቅዳሜ የገዛችሁትን መልሳችሁ ቅዳሜ አታገኙትም። እና ስለዚህ የኔ ይሄ ቡፌ 18,000 ይላሉ ማለት ነው። ራሱ ሰውየው መስራት ይችላል እንደዚህ አድርጎ ማለት ነው። እና ሁለተኛ ነገር ደግሞ እንደ አንቺ አይነት ረከቦት ላላችሁ ደግሞ አሁንም የኔ አይነት ረከቦት 1,500 ነው እኔ የገዛሁት፣ አሁን ደግሞ 1,800 ሆኗል ማለት ነው፣ ጨምሯል። እና በፊት በተገዛው አይደለም። ስለዚህ 18,000 ብሏን የለውም የተሰራ የለውም፣ ግን አሰርቼ አሳዝዛችሁ ቀብድ ከፍላችሁ ሊሰራላችሁ ይችላል ማለት ነው። በትዕዛዝ ነው የሚሰራው። ቢያንስ አንድ ወር ይፈጃን ነው ያለኝ። ምክንያቱም ቀጥ ብሎ መብራቱ ምኑም ስለሚጠፋ ቀጥ ብሎ ወደ ስራ ዝም ብሎ ኖርማል በ24 ሰዓት ስለማይሰራ፣ ምክንያቱም በዚህ ላይ መብራት ቦግልም ነው ማለት ነው ያለንበት ቦታ። ስለዚህ አዛችሁ የተወሰነ እንትን መባያ ቀብድ ተከፍሎ እንደዛ ነው ብለዋል ማለት ነው ሀባይቤ። ስለዚህ ይሄንን ይመስላል እንግዲህ ያንችን አይነት ቡፌ ያላችሁኝ በጣም ብዙ ልጆች አላችሁ። ስለዚህ ቀብድ ክፈሉና ይጀምርላችሁ ማለት ነው። እና መጀመሪያ ፊት ያልሽኝም አለሽ። ስለዚህ እንግዲህ አሁን ልመጣ ነው ያላችሁም አላችሁ። ያው ዝሮ ጓደኞቼ አንድ ወር ይፈጅበታል ማለት ነው፣ አንድ ቡፌ ለመስራት አንድ ወር ይፈጅበታል። መብራቱ ምኑም ስላለ የግል ህይወቱ ምናምን ስላለ ለዛ ነው። እና ይህን ይመስላል ማለት ነው ጓደኞቼ፣ መልካም ጊዜ ይሁንላችሁ። ይህንን ለመናገር ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱሁ።